هاواي شتاو بطام ادغنيا ن ادل لا مورالي اندايلون بايوات قطر ونت لمناغر بطام وسط يدا زيت لور سنت تفجالش بطام كبار نو ياو يقطفكونيا 1 لتر 2 لتر نو يا مكازا ياو هاك 15 قنم 20 قنم كزان بلاي انتن 1 لتر كندغنا غنزب انسى تبلو فرمش اوجي تبلا فرما يزا وطات ناتي قنجي ينهش قنجي ينهش اقاچن نات سهنتي لاتن قنجي ينهش ناتي اقات الله بده بزو نغر الله بسيت لي وي اغبتا راسون التكاج وي نورون المسرته ليت نو تدار شماغلي يمتا نو لتدار امي فطاري ايكسس ماي وقسم يي يتسطون نغر سو يقبل يا انغدي بيمطا بالو كن تدار لمياز ምንድነው መስፈርትሽ? እግዚአብሔር ያውቃል ቢመጣም አልጠላ። በቃ እንዴት ነው ሲሰው ልጅ እንዴት እንዲሆን ይኖራል? እና እንግዲህ ባሉን ከመጣ እንድርሻለን። እሺ። ካሁን ሚዜ አዘጋጂ። እሺ። አንደኛ ሚዜ ማን ነው? ዘራለች? ماي تستكاكي عين صورو استامامي حزن قسماچون صبرو بشتا يدققاچو ولاجوج بلغانت ادميوا برهانوان ياطاچ وطاتنا انديهم اندوندموا بزيه بيت وست ينورالو كسوست تكتاتاي وندوش لجوج بوحالا يتولدچو يچي سيت تانغوت سيلو ولاجوچوا سماوطتاولاتال تانغوت انيو يسنيال سموا لوندوچو غادا غبتا انجراونم تگاغر مگبونم تابسل اندمالتنو تانغوت اند تسطات سيامي گنا بلجنتوا تالالاقوچوان بمنكباكب ولاجوچوان بمللاك انديوم دگمو تمهرتوانم بممار ودي ودياتل نبره يهوننا گن گنا بلگانتوا ب11 امتوا بنرف همم مكنيات برخانوان اطاچ ለቤተሰቡ አስደንጋጭ ሆነ በተለይ እናት ሚችሉትን ለማድረግ አላይታች ሲሉ ዋተቱ ሆኖም ግን ብርሃኗን መመለስ አልተቻላቸውም ታንጉትም ገና በለጋነቷ ብርሃኗን በማጣቷ እንደ እድሜ ኩዮቿ ከተምህርትም ሆነ ከሰፈር ጨዋታ ራቀች ከቤት መዋል ጀመረች በልጅነቷ ይታያት የነበረው ነገር ሁሉ አሁን ላይ እየታውን ስላጣች አዲስ ሆነባት አዲሱን ህይወት ለመለማመድ ከራሷ ጋር ትግል ጀመረች ቤተሰብም በልጃቸው ብርሃን ማጣት እጅግ አዘኑ ፈጣሪያቸውንም ምን ነው ሲሉ አብዝተው አማረሩ አባት በሽመና እናት በቤትም በቤትነት ኑሯቸውን ቢገፉም በተለያየ ጊዜ ሶስት ወንድ ልጆቻቸውን በሞት በመነጠቃቸው ሀዘኑን መቋቋም አቃታቸው መከራው ተደራርቦ ለበሽታ አሳልፎ ሰጣቸው አሁን እናት በጓዳ ካልጋ ከዋሉ አመታት ተቆጥረዋል አባትም አልሞት ባይ ተጋዳይ ሆነው ይታገላሉ እንጂ እርጅናና ጤና ማጣት አስጨንቆ ከቤት አውሏቸዋል አይነ ስውሯ ታንጉት እነዚህን ወላጆቿን ደፋ ቀና ብላ ለማስተማም ሐላፊነቱ እሷ ላይ ከወደቀ ከራርሟል አረንደውም አመታትን አስቆጥሯል ደከመኝ ሰለቸኝ ሳትል ማለዳ ተነስተ ለእናት የሚያስፈልገውን ነገር ካደረገች በኋላ አባትም ለሚያስፈልጋቸው ነገር ሁሉ አለሁ አባዬ ትላለች በልጅነት አእምሯ መዝግባ ያያዘችውን የቤቱን ጓዳና ሳሎን መውጫና መግቢያ ያለ ፍርሃት በልበ ሙሉነት ትንቀሳቀስበታለች ብርሃኗን ማጣቷን ላላወቀ ሰው እያየች ሁሉን ነገር መታከናውን ይመስለዋል እኛም በነታንጉት ቤት ደርሰን سنመለከት ይሄንን አስተውለናል በታንጉት ጥንካሬ ጎረቤቶቿና አብሮ አደጎቿም ሁሌ ይደነቃሉ የወደፊት ህይወቷ ምን ይሆን ሲሉም ስለወደፊቷ አብዝተው ይጨነቃሉ በዛሬው መሰናዷችን ከዚህች አይነስውር አስተማሚ ጋር አብረን ውለናል ጎራብለን ተጫውተናል አብራችሁን እንድትቆዩ ባክብሮት ነው የምንጋብዘው የሚዲያችን አጋር ስፖንሰር የሆነው ጊዮን አካዳሚ ነው በተለይ ደግሞ ለሰሜን አሜሪካና አውሮፓ ነዋሪዎች በየትኛውም ቦታ ላይ ሆናችሁ በኦንላይን መማር እንደምትችሉ ያሳየና የተለያዩ የትምህርት አይነቶችን በኦንላይን የሚያስተምር ተቋም ነው
ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና ኮዲንግ ለርሶ የትምህርት እቅድና አይነት በተጣጣመ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። በጊዮን አካዳሚ በሚደረግ ነፃ የስልክ ጥሪ አማካኝነት ለተማሪው ትክክለኛውን አስጠኚ እንዲሁም ክፍለ ጊዜ ይመድባል። ለአንድ ክፍለ ጊዜ ነፃ ሙከራ ከነፃ መጽሐፍና ነፃ የማማከር አገልግሎት ጋር ከኤሌመንተሪ እስከ ፕሪፓራቶሪ በኦንላይን ማራኪ በሆነ መልኩ እናቀርባለን ይላል ነው ጊዮን አካዳሚ። የፕሮግራማችን አጋር ስፖንሰር ነው ጊዮን አካዳሚ። ከልብ እናመሰግናለን። መልእክቱንም እንሰማለን። አይነስውሯ አስተማሚ የዛሬ መሰናዷችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ኗሪዎች የትምህርት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና ኮዲንግ ለርሶ የትምህርት እቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ከጊዮን አካዳሚ በሚደረግ ነፃ የስልክ ጥሪ አማካኝነት ለአንድ ክፍለ ጊዜ ነፃ ሙከራ ከነፃ መጽሐፍና ነፃ የማማከር አገልግሎት ጋር ከኤሌመንታሪ እስከ ሃይ ስኩል በኦንላይን ማራኪ በሆነ መልኩ ያቀርባል። ጊዮን አካዳሚ። እኔ ታንኩ ተነው ባላለሁ። በጧት ኪችን ገብተሻል? አዎ በጧት ገብተሽ። ለሰሪና ቁርስ ልሰራ ነው ለናቴ። ምንድን ነው መሰሪላቸው? ፍርፍር ወሹ። ቤት ውስጥ አንቺ ነሽ ያለሽው? አዎ ቤት ውስጥ እኔ ነኝ ያለሁት። ያው እኔ ነኝ እያበሰልኩ አባቴንም እናቴንም ያስኳቸው እኔ ነኝ። ያው ሹሮም እያፈላው ልብሳቸውንም እያጠብኩኝ ያስኳቸው እኔ ነኝ። ሌላ ሰው የለኝም። አይነ ስውር ነሽ አይደል? አዎ ማየት ይከሳ። አይነ ስውር ከሆንኩኝ 22 አመት ሆኖኛል። አሁን ከጊዜ በኋላ ነው የመጣው? ከጊዜ በኋላ ነው የመጣብኝ። በምን ምክንያት ነው? ነርቭ ነው የሚሉኝ እነሱ። በነርቭ ምክንያት ነው። እና ያው ቤት ውስጥ ነው ያለሁት። ያው የሚረዳኝ የሚያገዘኝም የለም። ወንድሞቼንም ያው በሞት አጥቻለሁ። እና እናቴም ያው ለረጅም ጊዜ ነው ያው አልጋ ላይ ከዋለችብኝ። አባቴም ያው እንደዛው። አንቺ ነሽ አሁን የምትንከባከቢያቸው የምታስተማሚያቸው? እኔ ነኝ ያለሁት። እኔ ነኝ ያለሁት። እኔ ነኝ ያው እየሰራሁ እንትን እንላቸው። ሌላ ሰው የለኝም። እና አሁን ደግሞ በጣም ታማብኝ ስቃይ ውስጥ ነው ያለሁት። እና እኔም እንደዚሁ ከአይኔ ውጪ በቃ እግሬን ያመኛል። እንደዚህ ነው ያለሁት። አይቆርጥሽም? አይቆርጠኝም። ያው ስለለመድኩትኝ አይቆርጠኝም። ያው ቀስ እያልኩ ነው እንትን የምለው። ስለለመድኩኝ ብዙም እንትን አለለም። ሽንኩርቱን እያበሰልሽ ቢያርብሽ ሁሉ ነገር በሽታ ነው የምትለዩ? በምንድን ነው? ያው ውሃ አረግበታለሁ፣ ቶሎ ቶሎ አማስለዋለሁ። አውቀዋለሁ በሽታም እንትን እላል። ሳማስለውም ደግሞ ያው ያዝ ነገር ካረገብኝ ውሃ አረግበታለሁ፣ በዛ አውቀዋለሁ። ያው እንዳይዝብኝ ውሃ አረጋለሁ። ምንድን የተዋጣልሽ ሙያ? እኔ ቆንጆ የሚባለው መስሪው ሁሉ ልሰራለሁ። የተዋጣ ነው ሁሉም ይጣፍጣል? አዎ ይጣፍጣል። ሁሉንም ነው መስራው። እማዬ ምን ሆነው ነው? እማዬ ያው እንቅርቷንም ያማታል እና እግሯም አይሰራም እጇም ያው አይሰራም ወገቧም ማለት ነው። እና በቃ ያነሳው ያስተኛው ነው ሁሉም ነገር። ያው ቤት ውስጥ ነው ያለችው በዳይፐር። ማን ይቀየርላቸዋል ዳይፐር? እኔ ነኝ ማደርግላት። እኔ አረግላታለሁ፣ እኔ አነሳላታለሁ። ያ ዳይፐር ሳጣ ዝም ብዬ አንስቼ አስቀምጣታለሁ አጠገቧ። ያው ባልዲ ምናምን አድርጌ እዛ ላይ ቁጭ አረጋታለሁ። ካገኘው አረግላታለሁ፣ ካላገኘው በቃ እንደዛ ነው ማረግ። እና እኔም ያው ከአይኔ ውጭ ግሬንም ያመኛል። ያው ግሬን በጣም ነው እየተሰቃየ ያለው። ምንድን ነው እሱ የግርሽ? ግሬ የመገጣጠሚያ ችግር ነው የተባልኩትኝ። እና ምንም በቃ ከተነሳብኝ ማጠፍ መዘርጋት አልችልም። በጣም ነው እያሰቃየኝ ያለው ግሬን ራሱ ማለት ነው ከአይኔ ውጭ። አሁን ቤቱን ስመለከት ጽድት ያለ ነው።
አተነስተሽ አጽደተሽ ነው? አዎ አጽዳለሁ፣ ቤት አጽዳለሁ፣ ወጥ ሰራለሁ፣ ቡና አፈላለሁ፣ ልብስ አጥባለሁ። ምንም ያቀታይ ነገር የለም፣ በቃ ሰራለሁ። ያው በፊትም ባይናማነቴም ስለማቀው የሚያቀታይ ነገር የለም። ቤቱን እዚህ ባይናማነትሽ ታውቂዋለሽ? ይሄው ነው። አዎ አውቀዋለሁ፣ ይሄው ነው። 22 አመት ሆነኝ አልሽ? አዎ 22 አመቴ ነው። ብርሃኔ ካጣሁ 22 አመቴ ነው። እናትሽ መልካቸው ምን አይነት ነው? እናቴ ቆንጂዬ ነች፣ ቆንጂዬ ነች። ያው ቀጭን ናት፣ ሰውነት የላትም፣ ቆንጂዬ ነች። እናቴ አውቃታለሁ በደንብ። መልካቸው አለ አይምሮሽ ውስጥ? አዎ አለ፣ የሁሉም አለ፣ የሁሉንም አውቃለሁ። ስንት አመትሽ ነበር አይንሽን ባጣሽ ሰዓት? እኔ የዛን ጊዜ 10 ወይ 11 ቢሆን ነው፣ እንደዛ ነው በቃ። ከዛ አልዘለም። ትምህርትም ጀምረሽ ነበር? አዎ እማር ነበረ። ከዛ በኋላ ህይወት ተቀየረች? ከዛ በኋላ በቃ ያው እኔም ቤት ውስጥ ሆንኩኝና ያው ወንድሞቼ ያሉ ብሬል ምናምን ጀምሬ ነበረ። ቤት ለቤት እንደዚህ እየመጡ ያስተምሩ ነበረ። ከዛ ቤት ለቤት ተምሬ ስጨርስ እንደገና እዛ 6 ኪሎ ገብቼ ነበረ። እና በቃ ያው ወንድሞቼን በሞት ሳጣ በቃ ምን ሆነው ነው? ባንዴ ነው እንትን ያሉት? አይ በተለያየ ጊዜ ነው የሞቱት። ግን አሁን በጣም በቃ እኛን ሁሉ ያስተዳድረን የነበረው አሁን ነው፣ በቅርብ ነው የሞተው። እሱ ሲሞት ነው እኔ አሁን በቃ። ምን ገጥሞት ነው? ያው ማለት ጥርሱን ጥርሱን በጣም ያመው ነበረ። እና ጥርሱን ሲነቀል እንትን አሉት ስሩ ተነካ መሰለኝ። እና ያው ያ እንትን ወደ ካንሰር ተቀየረበት። እና በሆስፒታል ሲረዳ ቆይቶ በቃ አረፈ። እሱ ከሞተ ነው በቃ ሁሉም ነገር በቃ እንትን ያለብኝ የተቸገርኩት። እና ያው ወደ አደባባይም ልወጣ የቻልኩት በዛ ነው በቃ። እሱ እያለ ምንም ችግር የለብኝም ነበረ። ያው እሱ ነበር የሚያስተዳድረን። አባቴም ያው ደህና ነበረ። አሁን ነው እሱ ከሞተ በኋላ በቃ በሽተኛ ሆነብኝ። ሀዘኑም ጎዳቸው በጣም በቃ በሽተኛ ሆነብኝ። አባዬ እንደምን አሉ? እግዚአብሔር ይመስገን። ደህና ነዎት? ደህና ነኝ። ተዋወቁልኝ፣ እንየው ጠጋ። እንየው ጠጋ ደህና ነዎት? ደህና ነኝ። ታንጉት ለምን አሏት ልጆትን? የወንዶች እነዚህ ተወልደው የእነዚህ ታንጉት የምትባል አንድ ልጅ ሴት ተስለው የስለት ልጅ ናት የተወለደች። እውነት ገብርኤል ታንጉት የእነዚህ የምታነጉት ለእነሱ ታንጉት ነው ማለት ነው። ትጋግር ማለት ነው። አዎ የምትረዳ እንዲያው የወንዶች መሀል ታንጉት እና የዋላት ው ሰፈሩ ብድናው ጊዜ እንደሆነ ቀረች። ምን ያደርጋል። አይዞት አይዞት። ምን ይሰሩ ነበር እርሶ? አሁን በጡረታ ኖት? እኔ እንትን ነበር ጥበቃ ነበሩ። እነዚህ ተሞቱ። ይሄ ትልቁ አላገባም ብሎ አብሮ ይኖር ነበረ። ዘር ሳይወልድ ይኸው 2 አመቱ ሞተ። ከእኛ ጋር ነበር አብሮ የሚኖር። እነሱ ሞተው አላገባም ብሎ እምቢ ብሎ ጓደኞች ሁሉ ሲወልዱ ሲከውሉ አንድ ዘር ሳይፈጥር ይኸው ለችላለም ለሳፈር ሆነ። እንግዲህ እግዚአብሔር የወደደውን ያደረገው ምን ይደረጋል። አይዞት ታንጉት በጣም ጠንካራ ነች። ጓዳዋ ገብተን እያየን ነበር። ጠንካራ ነበረች። በለለች እሱማ ያደርጋል። ጠንካራ ነበረች። አሁንም ጠንካራ ነች። ደህና ናት መቼም። የዛኝ እሱ አይደለች እንግዲህ። ያደናቅፋታል ብለው ይሰጋሉ? አረ ታውቃታለች። በሩ አንዲች አድርጋ ስትሄድ እንደው ሰው እንደሚመራት እንደው ልበ ብርሃን ነች። ልቧ ብርሃን፣ ልቧ ብርሃን ነው። ይኸው እንግዲህ እናንተን የምታስታምመው የምትመግበው እሷ ነች። እሷ ናት። ብርሃን የለኝም ብላ አልተቀመጠችም። ከባለቤቶት ጋር ምን ያህል ጊዜ ሆናችሁ በጋብቻ? የመጀመሪያ ባል ለምርት ነ የመጀመሪያ ባል ለምርት የመጀመሪያ ማለት እንዴት ነው? እንደው የህግ የህግ ሚስቶት ነች። ሌላ እንትን አላሉ? አበው ተወለደ። አበው በላይ ተበላይ ውዳለም ተውዳለም ጊዜውን እናየው ብዬ አንድ አለ እንየዋሉ። ጊዜውን እንየዋሉ። መቼ ነበር ጊዜውን እንየው የተወለደው? በ77 ስሙን ጊዜውን አሉ። የመጀመሪያውን አበባው አሉት። ሁለተኛውንስ? በላይ
بلاي ودار سمبيچونو قرمن يارغا سوستنيا ياو غيزيون نيو والو اسفري نبر ادل ياني غيزيو درق نبر كتانغوت ليلا سما اوطتاو لاتال لالو مان بلاو نو ميطروات قرني مجمريا ما روزنش نيو يارو روزنش حالو لمن دنو روز يالوات سبا سبا تال نبر غيزيو غيزيو ጊዜውን እንየው አሉ በ77 ጊዜውን ብለው ለአንድ ልጅዎት ስም አወጡ ያኔ በድርቁ ሩስ ስለመጣ ነው እንትን ችግር ነበር ያን ጊዜ ወንስ ወይረማረ ያገረ ተውና በጣም እንደውም ልታሰር ነበር ስም አወጣ ተጠይቅ ያለው ወጀ ከፍተኛ ጠይቆኛል ማነው ስም ያልከታለ ወራውኔ ተወለደች ስም የላተ የሰምተው ከፍተኛ ጠየቀኝ ናታንጉስ ብያታለው ብያንቀኝ እንዳልታስ እንጂ መጀመሪያ ያሉት ሌላ ነው ምንድን ነበር ያለው እሙ ተብሏል ሰው ከፍተኛው ቀበይ ሁሉ ሰምቷል ለምን ሩስ ተባለች ብለው ምን ችግር አለው ችግር ነበር ግዜው ግዜው ችግር እንትን ነበር ሩዝ እናንተ ነው ነው ላይ ነበር ያኔ ሩዝ ነበር ምግቡ አዎ አላ ጋሸነው ምን አልካት አሉኝ እኔ ምን ጓደኞች እኔ ወይስ ማሩት ቢየኔማ ያው ቀለውም ሩዝ ነው ሩዝ ነው ወያታለ ያችን አዛንተው ናገር አደረሰ ሩዝን እንየዋሉ ና ችግር ነበር ሩዝ ነበር ይበላይ ነበር አሁን ሩዙም ጠፍቷል አሁን ኦ ተገይቶስ የሰርግ ሆኖ የሰርግ ሆኖ የብፌ ሆኖ የብፌ ሆኖ ያን ሊያሳስሮት የነበረ ሲያሜ ጤናውትን ግን እንዴት ነው? አረ ማቴ እግሬ ነው እኮ አሁን ማንድ ያረገኝ አንዴ ያው እንድ ያረገኝ እግሬ ነው። ሪህ ነው? አዎ እኔ እዚህ ላይ ይሄን ይወጋኛል እንዴት አርጌ በከዘራ ነው ወጣም ወገባ አንዴ ያው ሁለት ያመቴ እሱ ተሞተ ጀምሮ ሳለቀ አይኔንም እንደዚህ ያረገ ላላገኘው በየመቃብሩና ዘየና ዘኛ እንዲሆን የቀረው ባለቤቶትም ታማሚ ናቸው እሷም ወደቀች አዩ ወበዝና እቺ አይኗን ብራን ቢሰጣት ጌታ ጠንካራ ላይ ነበረች ምን ያረጋል ስንት አመቶት ነው አረ ደና ነው ወደ 80 ሳይገባ ደና ነው ነው ገና ነው አይ ደና ይወጋኛል ይበቃል ጥርሶት ግን ደና ነው ጥርሶት እንዳለ ነው ገና ጥሬ ቆረጥማል አይ ምንም አይ ምንም አይል አይደለ እ ከተገኘ ይቆረጥማል ከተገኘ እውነት ነው እውነት ነው በጣም ደስ ይላል እግዚአብሔር ልቦትን መሻት ይፈጽሙልታል ሽንኩርቱ ግን ለዶሮ ነው የሚመስለው ለፍርፍር ወይ ለሽሮ አይደለም የሚመስለው እ ምን አስበሽ ነው ነው እንግዳ መጥቶብኛል ብለሽ ነው አለ እንግዳ ነው ለእንግዳው ነው በዛ ያለ ነው አዎ ያው በዛርጊ ለመስራት ያው ድካም ዋንዴ ልውጣው ይሄ ነው ማያደክም እንግዳ ገበታ ላይ ይቀርባል ይባላል ድጋሚ እንዳያስቀርፍ እውነት ነው ለዛ ነው አይ ሆነ እስከ ስንት ተማርሽ እኔ እስከ 4 ነው የተማርኩት ያው 4 ላይ ሰከንድ ላይ ነው እንደዚህ ሆንኩት ከዛ በኋላ በቃ ቆመ በቃ ቆመ ከዛ በቃ ብሬሉን ነበር ስከታተለ የነበረ ያው ብሬሉም እንዳልኩሽ በቃ ወንድሞቼን ሳጣ ያው በሰው ድጋፍ ነው እኔ መንቀሳቀሰው ራሴን ችዬ ስለማለት አካባቢውን አታውቂው ጓዳሽን ቤትሽን መታውቂውን ያህል አላቀ ያው በሰው ድጋፍ ነው መንቀሳቀሰው እንጂ እንደዚህ እንትን ብዬ አልችልም አለይት ኤሌክትሪክ ጋር በተያያዘ እንደው አቃጥሎሽ ወይ ይዞሽ ያውቃል? ያ አንዳንዴ ያጋጥም አንዳንዴ ሸርተት ካለብኝ ለማማሰልስል በቃ ያቃጥለኝ ያቃጥልሻል ከዛ በተረፈ በቃ ያሁን ባለፈው ሰሳራ ነው እዚህ ጋር
I think you are. ኢኮኖሚ እንዴት ነው? ዘይት ለወር ስንት ትፈጃለሽ? በጣም ከባድ ነው። ያው እየቆጠብኩኝ አንድ ሊትር ሁለት ሊትር ነው ያምቀሳው። ያው 15 ቀንም 20 ቀንም ከዛም በላይ እንትን ነው። አንድ ሊትር እየቆጠብኩ እንደዛ ነው። እንጂ ዘይት በጣም ነው ያው ሁሉም ነገር ይሄ ተሻለ የምትይው ነገር የለም። ከባድ ነው በአሁን ሰዓትና ያው እድቢ ለጎረቤቶቼ ያው እነሱም ያው ያገዙኝ በዛ በዛ መተጋገዝ አለ። አዎ በእነሱ ኃይል ነው ያለው ቲም በቃ እንጂ አሁን መድኃኒት ራሱ እኔ እንትን የምለው በጣም ውድ ነው። ከአቅሜ በላይ ነው መድኃኒቱ ራሱ። ለራስሽ የምትወስጂው ነው ወይስ ለእናትሽ? ለራሴም ወስዶ አሁን ማየም ራሱ እንትን የምትለው በጣም ውድ ነው። እና ያው በመንግስት ነበር የተጀመረው። በመንግስትም ቢጀመር ደግሞ መድኃኒቱ እዛ አይገኝም ውጭ ነው በብዛት ውጭ ነው የሚሰራው ይበልጣል። እና ያ ደግሞ ከኔ ጋር ሊሄድ አልቻለም። እና ሰውንም ሁሌ በቃ እያስቸገርኩኝ እኔም በጣም እንትን አልኩኝ። እና ኑሮ ከባድ ነው በጣም ከጤና ጋር ያው እየሰራው ማበላቸው ምን ይ ጊዮና አካዳሚ ለሰሜን አሜሪካና አውሮፓ ኗሪዎች የትሞኒያት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮና አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና ኮዲንግ ደርሶ የትምህርት ቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ጊዮና አካዳሚ በሚደረግ ነጻ የስልክ ጥሪ አማካኝነት አንድ ክፍለ ጊዜ ነጻ ሙከራ ከነጻ መጻፍና ነጻ የማማከራ አገልግሎት ጋር ከኤሌመንታሪ እስከ ሃይ ስኩል በኦንላይን ማራኪ በሆነ መልኩ ያቀርባል። ጊዮን አካዳሚ ይሄ ቁሌት እኮ ሆዴን አላወሰው አይደለ? እንዴት ነው ባልተሽ ነው በርበሬው ማን ያዘጋጀው? በርበሬውን ያው እኔ ነኝ ማዘጋጀው። በርበሬውንም አዎ አዘጋጃለሁ። ያው ቀነጥሳለሁ፣ ያው ቅመሙንም ሞቅ ሞቅ አድርጋለሁ። ከዛ ያው ለማስፈጫቱ ያው ሰው ይጂ ሄጂ አስፈጫለሁ። አዎ እንጀራስ ትጋግሪያለሽ? እንጀራ እንኳን አልጋግርም። ያው በፊት ማዬ ደና ያያለች ማዬ ነው የምትጋግረው። እኔ ያው ወጥ ሰራለሁ፣ ቡና ፈላለሁ፣ ቤት አጸዳለሁ፣ ልብስ አጥባለሁ። ይሄን ነው ማደርገው። አሁንስ ማን ይጋግርልሻል? አሁን ያው ጎረቤቶቼ ናቸው። እማዬ እንደዚህ ከሆነሽ በኋላ ጎረቤቶቼ ናቸው። ስንት ጊዜ ሆናቸው እማዬ እንደዚህ ከሆኑ? እማዬ ያው አሁን ጽኑ ከሆነባት 2 አመቷ ነው። ግን ቤት እንትን ካለች 6 አመት አለፋት ቤት ውስጥ ከቀረች ማለት ነው። ግን በጣም ጽኑ የሆነባት አሁን 2 አመቷ ነው። በቃ ያው ከመከራ በኋላ ነው እንደዚህ ሆነች። ፈጣሪ ይማርልሽ። አሜን አሜን። ያው ለኔ ማንም የለኝም፣ እኔ ብቻ ነኝ። ያው ሴት ልጅ ለነሱ ማለት ነው። እና በቃ በኔም ነው በቃ በኔ መህህ እያለች በቃ በዛ መከራውን ጎዳት። በቃ በዛ ምክንያት ነው። እና ጎረቤቶቼ እግዚአብሔር ይስጣቸው። ያው እነሱ ናቸው በጣም የሚያቀተኝን ነገር እያገዙኝ ያሉት ማለት ነው። በልተሽ ትይዛለሽ እንግዲህ። አዋይ ሽታው በጣም አደገኛ ነው አይደል? ለሞራሌ እንዳይሆን። አይ አይደለም፣ የእውነት ቆንጆ ነው። ቆንጆ አድርገሽ ነው እየሰራሽ ያለሽ። ቡናዬንም አፈላለሁ። ቡናም ታፈያለሽ? አፈላለሁ። በጣም ጥሩ። አፈላለሁ። ይሄ ታሪካዊ ፍርፍር አዎ ወደ መጨረሻው ድረስ ወደ ፍጻሜው እየገባ ምን ያህል እንጀራ እንደሚያስፈልገው መጥነሻል? አዎ ካነሰ ደግሞ ጨምራለሁ። ማዬ ምንድነው በጣም የሚወዱት? ማዬ ሽሮ ትወዳለች።
شروم تودالج عقم غداي نو انجي سغام تودالج سغام تودالج تودالج كن ياو ايغنيم تولو تولو اسونا ياو بتولو سلام مالاغن ياو بقى بالو نكر نو تنملات አሁን መጪው ፋሲካ ነው። አዎ። ምን አስበሻል? በምንድን ነው መታስፈስከያቸው? እግዚአብሔር ነው እንግዲህ የሚያቀው እንጃ ነው አሁን ይሄ ነው ምልሽ ነገር የለኝም አሁን። እግዚአብሔር ባለው ነው እንግዲህ ምንውለ። ያው እንዲሰው እግዚአብሔር እንትን ካለልኝ እግዚአብሔር ካዘዘልኝ እንትን እላለሁ ካላለልኝም ያው በቃ ሹሩ ይበልቼው እላለሁ። አይዞሽ እግዚአብሔር ያዝልሻል። እግዚአብሔር የእግዚአብሔር ቀኝ እጅ ሆኖ ይዘረጋሉ የእግዚአብሔር እጆች። እግዚአብሔር ያቀል እንግዲህ እግዚአብሔር ያቀል አነሰ በዛ ቆይስኪ እንዴ ሊያንስ ነው እንዴ? አይ ውሃው ሊያንስ ነው ወይ ብዬ ነው። አይ አያንስም ውሃ ያው ቡክትም ሲል እንትን ይላል ደረቀ ሲል ይሻላል። አይ ተመጥኗል ይሄ ቆንጆ ቆንጆ ነው ታርቼ ነበር። እንዲህ ስትነካኪው ነው የምታውቂው ቆንጆ መሆኑ። አዎ ማለት እንዲሰማ ስለቀጠን ካለ ያው እንግዲህ አንሷል ማለት ነው። አይ ያን ቆንጆ ነው። አጥፍተሽ ነው ያፈረፈርሽው? አዎ ይቦካል እንደዛ ካለ ይቦካልሻል። አይ በደንብ ባለሙያ ነሽ። አዎ እንግዲህ እግዚአብሔር ሁሉንም ማይነሳም እንግዲህ ነሽ ነው። አዎ አሁን ቁርሱ ደርሷል ቡናው ሊፈላ ነው። አሁን ቡናችንን እሺ እጅሽ እየነካሽ ነው እንትኑን መታወቂው? አዎ መንደዱ ላይ ያይዘልሽ ቆይ። አረ ቆይ ትክክር ይለው ቆይ ቆይ ተያይዟል። እሺ በላስኪት ነው መታቀጣጥ? አዎ በላስኪት። አይጠፍስሽም? አይ አጠፍስ ያው አንዳንድ ያቃጥለኛል ያው ግን ግዴታ ስለሆነ ምንም ማረጋጭ። ምንድነው መታረቅ ከላይ? ከላይ ቀይ ቀፈርሻ ይዤ ልምጣና። ቀፈርሻ ምንድነው? ማቀጣጣያ። ኦኬ ቀፈርሻ ነው የሚባለው? አዎ ቀፈርሻ ነው። ውሻዬ እንዳለሽ እያየሁ ነበር። አዎ አለኝ አለኝ። አንቺ ያሳደግሽው? አዎ። ማን አልሽው ስሙን? ምትኩ ነው። ምትኩ አልሽ? እናንተ ቤት ስም እንደ ጉድ ነው። አዎ እስከዚያው የሚባል እንደነበር ሰማው። አዎ አንቺም ታንጉት ለምን እንደተባልሽ ሰማው። አዎ ታንጉት የተባልኩት ያው ከወንዶች መካከለ ነው ብቻ ስለሆንኩኝ ለታብስልላቸው ታብዬ ነው እንደዛ አባባ ነገሩኝ። እውነት ነው ልክ ነው። እና ውሻውን አንቺ ልጅ ምትንከባከቢው? አዎ ምግብ ምናምን ያመጡልኛል አስገዛለትና ምግብ ያው እንትን ይላል ይበላል አስመጣለታለሁ። እሳትና ደሃ ሲነካኩት አይወድም ይባላል። እውነት ነው እውነት ነው እውነት ነው ልክ ነው። ነካካሽን ብሎ እንዳይጠፋ እንጂ። አረ አይጠፋም አይጠፋም። እሺ ምን ነው ያልሽው? ቀፈርሻ ነው ያልሽው? እዚህ ልምጣ። እሺ እዚህ ልምጣ። እሺ እሺ ቀፈርሻ አለ እዚህ ጋር። እሺ ቀፈርሻ አላችሁት? እሺ ማቀጥ ምንድን ነው የሚባለው? እኔ እንጃ እኔ አላውቀው አይደል። እኛ ቀፈርሻ ነው የምንለው እንግዲህ በቃ ጥጥ ተያይዟል። እሺ እናቴ እሺ። እራስሽ ነሽ አያያዝሽ ነው የሚያረኩት? እንዴ አያያዝልኝ። እንዴት ናችሁ? ሁሉ ሰላም? ሰላም። እንግዲህ ታንጉትን ጓዳዋ ድረስ ገብተን ስሰራ ያያየን ነበር። እናንተ ደግሞ የቅርብ ቤተሰቦች ናችሁ። ተዋወቁልኝ ተዋወቂልኝ። እሺ አመሰግናለሁኝ። እኔ ትዕግስት ይርዳው እባላለሁኝ። እሺ እሺ የታንጉት ያው አብሮ አደግነን ከታንጉት ጋር ከጊዜ በኋላ ነው ከ22 አመት በፊት ነው እንደዛ ሆነችው። ፈጣሪ አይከሰስም አይወቀስም የተሰጠው ነገር ሰው ይቀበላልና ዘላ ሳትጨርስ ቢያንስ ብርሃን ሳትታይ እንደኛ እንደ ጓደኞቿ ሳትሆን ባዩት ቁጥር እውነት ለመናገር በጣም ውስጥ ይደማል እውነት ለመናገር ማለት ነው። ግን ያው ምንም ማድረግ ስለማንችል ያው ብዙ ነገር ተሞክሯል በጸበልም በህክምናም በሰዎች እርዳታ ብዙ ነገር ተሞክሯል። ግን
ያው ሊሆን አልቻለም እንደምታዩት ነው ያለው ነገር ማለት ነው እንግዲህ ያው እኛም እንጠይቃታለን ያው ያለውን የኑሮ ደረጃን ብቻ ሳይሆን ቢዚ ትሆኛለሽ በራስሽ ቤት ጉዳይም በራስሽ ኑሮም ቢዚ ስለመትሆኚ ሁሌ ላታያት ትቻለሽ ግን በተቻለ መጠን እየመጣን ነው በቂም ባይሆን እየመጣን እናያታለን አልፎ አልፎና ከሞላ ጎደል ያለው ነገር ይሄ ነው በሐዘንም ተጎድተዋል በብዙ ነገርም ጉዳት አላቸው አብሮ አደግናቸው ብርሃኗን ከማጣቷ በፊትም ታውቂያታለሽ አውቃታለሁ በድምጽ ነው የምትለይሽ በምን ትለይሻለች ያው በፊት ገጽታይን ታቃለች ያው አብረን ስላደግን እስከ ተወሰነ ጊዜ አሁን ግን በድምጽ ነው የምትለየኝና በአባቴ ስም ነው በብዛት የምጠራኝ ይርዳው ብላ ነው የምጠራኝ ከቅርብባችን የተነሳ በድምጽ ትለየኛለችና ያው ልበ ብርሃንና ተውነት ለመናገር ከኔ በላይ ታያለች ከማል ከሚያይ በላይ ልቦኗ ያያል ያስተውላል ያው የምታየው ነገር ስትታዝኛለሽ በጣም ሁሉ ነገር እሷ ነው የምታረጋው እናቷን እንደምታዩ አልጋ ላይ ወድቀዋል ቀርተዋል በፊት በሳቸው ገዛ ነበር ወንድሞቿ በሙሉ ሞተዋል ማለት ትቻለሽ አንድ ብቻ ነው ያለውና ትልቁ ነበር አሁን ከሁለት አመት በፊት የነበረው ልጅ ነበር የሚገርምሽ ነገር እንደ ሴት ቁጭ ብሎ ቡና ያፈላ ነበር እንጀራ ይጋግር ነበር እና ምናልባት አሁን ላይ ቤቱ ጽድት ብሎም በምታዩ በሱ መሰረት ነው የሱን ፈለክ ተገትላ ነበር ያሳያት ነበር እንዲህ አርጊ ይላት ነበርና በጣም ቀኝ እጃቸው ነበር እሱ እነት ለመናገር ማለት ነውና ያው በትንሽ በጥርስ ምክንያት ከዚህ ዓለም በሞት እሱ ሲለይ በጣም ብዙ ጫና እዚች ልጅ ላይ ያው ስታያት እንደዚህ ትልቅ ሰው ተመስላለችና ከኛም በድሜ እንትን ትላለችና ጫና ሲፈጠር ደሞ ያለው ነገር የሚታይ ይሆናልና እንደዚህ ነበር ያለው ነገር ግን በጣም ተንካራ ጎበዝ ነች እንግዲህ አይነ ስውሩ አስተማሚ የቤት ውስጥ ሁሉን ነገር አድራጊ ሆና ትልቅ ኃላፊነት ተሸክማለች እና በእውነት ይሄንን እኔ ጥንካሬዋንም ነው ያየሁት በትንሽ ነገር ብትታገስ ብዙ ነገር መለወጥ ትችላለች ይሄንን ቤተሰብ እንዳይወድቁ ማረግ መቻል በራሱ ቀላል ነገር አይደለም ጉልበታቸው ከደከመ በኋላ በበሽታ ኮደቁ በኋላ አስተማሚ ቢያጡ ምንድነው የሚሆነው ጣፈንታቸው የሚለውን ራሱ ማሰብ ይከብዳልና እነት ነው ጠንካራዋም ነው እነት ነው በጣም ጠንካራ ናት ያው የምታዩ ነገር ነው ያው እሷናት ያለችው ማማዋየው አልጋ ላይ ወድቀዋልና ያው በዳይፐር እንደዚህ አይነት ነገር ውስጥ ነው ያሉት በጣም ችግር ውስጥ ነው ከሷ አይነ ስውርነት ባሻገር ከሷ ህመም ባሻገር ቤተሰቦቿም ጠንካሮች አይደሉም ህመምተኞች ናቸው እንደምታያቸው አባቷም እንደዛው ነው እንደውም በፊት ሸማ ነበር የሚሰሩት ሸማ ታቀልሽ አይደል ሸማ ነው ነበሩ ከዛ በኋላ ነው አይንም ሲደክምም ያው ጥበብ ስለሚያስፈልግ ለመስራት ወደ ዘበኝነት እነሱን እንት ለማለት ይገቡትና ያለው ጫና ከባድ ነው እነት ለመናገር ማለት ውስጥሽ ይሰበራል ሳያት ማለት እኔ ወጥቼ ይገባለሁ እንደሷ ማለት አይደለሁም ቢያንስ ሰርቼ ይገባለሁኝ እሷ ግን ሌት ተቀን እዚሁ ነው የምትያታት ወጣም ውስጥ ጭም ስትወጣ ያማታል ማለት ምን ጭንቅላቷ ውስጥ ምን እንዳለ አላቅም ግን ትምርቱም ጀምራ ነበር እጄ ስመጣ ራሴን ያመኛል ለምትለው ያማታል ኒ አይኗ ላይ ምን እንዳለ አላቅም ግን ትምርቱ ይጀምራ ነበር የአይነ በየብሪል አው እንደሱ ጀምራ ነበር አቋረጠችው ያ ምክንያቱም ስለቀት ራሴን ያመኛል ለምትለው ቀዛ ውዬ ስመጣ ካይኑ ካለማየት የተነስ ካለማየት ባሻገር ራሴን ያመኛል ትላልችና ቀድመም ያሳየችኝ ነበር በአጋጣሚ በጣም ያገር መዳንት ነው እየተጠቀመች በሰዎች እርዳታ ያለችውና ብዙ ጫና ህመምም አለ አይነ ስውርነትም አለ ቤተሰብ ማስተዳደርም አለ የቤተሰብ ህመምም አለና በጣም ከፍተኛ ጫና ውስጥ ነው ያለችውና ያለው ነገር ይሄ ነው ይሳራ መሰረት ባላልሁኝ እኔ ያው ወደ አንቺም የደወልኩት አንቺም ወደዚህ መጣሽው ያው በእኔ በደወልኩልሽ ነው መሲህ እግዚአብሔር ይስጥሽ መቤቴ ማርያም አንቺን በቀኝ ታቆምሽ ነው የምለው ለሁሉ እንደምትቆሚ ከም በመጀመሪያ ማለት ነው ሲቀጥል እንደምታያቸው ናቸው እኔ እንኳን በአጋጣሚ አብሬያቸውም አልነበርኩም ዝሰፈርም አይደለም ሩቅ ነኝ በጋብቻ ምክንያት ነው ዝሰፈር የመጣሁት ግን ስመጣ ሳላያቸው አልሄድም ያለው ነገር ግን ከቀን ወደ ቀን እየጨመረ ነው የሚመጣው ከቀን ወደ ቀን ያለው ነገር እየጨመረ ነው የሚመጣው በህይወታቸው ላይ መጥቼ ማደርጋት ነገር ያነሰችብኝ ከኑሮ ውድነት ከኔ ማደርገው ነገር ያነሰ የነሱ ነገር ደግሞ እየገዘፈ ነው ሄደው አሁን ምን ማድረግ አለብኝ ስለአውነት ቤቴ ቁጭ ብዬ ህመም ነው የሆነኝ ራስ ምታት ነው የሆነኝ እሳቸው ወደ ቤት ተመለሱ ሐኪም ቤት እንደሄዱ ያደረኩ ነው እኔ ነበርኩኝ ወደ ሐኪም ቤት እንደሄዱ ያደረኩ ሐኪም ቤት ነበርኩ
እና ካኪም ቤት ገንዘብ በማጣት ምክንያት ደግሞ የለችንን 78 አንድ 3000 ብር አድርገን አሲዘላክናት ከእንደገና ገንዘብ አነሰ ተብሎ ፈርመሽ አውጪ ተብላ ፈርማ ይዛ ወጣች። ለምን ከመውጣታቸው በፊታት ደውይም ነበር ስለት አይ ብዙ ነገር ያስቸገርንሽ ነው ይሄም ደግሞ ጫና ሆነ አሁን እንዴት ነው የ800 ብር 900 ብር ነው ለውጭ ምርመራ ምን ከፍለው ስለዚህ የሚቻል ስላልሆነ ይዘናት መጣን ስትለኝ በቃ ምንም ማድረግ አይቻልም ብዬ ቤት ቁጭ ብዬ ሳሰላሰል ስለሆነት አንቺሽ የመጣሽልኝ መጀመሪያ ባይ ምን ወስጥም የመጣሽ ለምን መስጊድ አልደውልም ብዬ ወደ አንቺ ደወልኩኝ ግን በቃ እዚህ መጥቼ በርኩ ቁጥር ነው የታመማለሁ ስለሆነት ነው እኔም ስኳር ታማሚ ነኝ ደግሞ እዚህ መጥቼ በርኩ ቁጥር ይብስ ይብሰኛል በቃ ሁሉ ነገር ቤት ያስጠላኛል ህይወት ያስጠላኛል በቃ እንዴት ነው ሲሰው ልጅ እንዴት እንዲሆን ይኖራል ያ ልጆቻችንን ትምርት ቤት ውለው ሲመጡ ያኛ አየር አይተን سنመለስ ወተን سنገባ እሷ እነሱ እንደዚህ ሆነውባት እሷ እንደዚህ ሆና እንዴት ነው የምትገፋው በቃ እንዴት ነው የምትሆነው በጣም ነው የሚያስጨንቀው በጣም እና ያለው ነገር ይሄ ነው በቃ ታሳዝነኛለሽ በጣም በጣም እነት ሴት ልጅ ሞልጅ ያለው ደሞ ወደ ራሴም ደሞ سنመለስ እንዴት በቃ ብዙ ነገር አለ በሴት ላይ ወይ አግብታ ራሷን አልተካች ወይ ኑሮን አልመሰረተች በቃ አሁን የነሱ ሳይሆን ደሞ የሷ ይወደፊቷ እንዴት ነው የምትሆነው አሁንስ በተስፋ ለነሱ ስትል ለራሷ ልትበላ ትችላለች እነሱን ለማኖር ስትል እነሱን ስታበላ ራሷ ልትመገብ ትችላለች እነሱ ሲሌሉለት እንዴት ነው የምትሆነው ያ ሁላ ወደ ኋላ እጂ ያ ሁላ ያስጨንቀኛል እኔ እና እንዴት እንደሚሆን እኔ አላቅም ብቻ መቤቴ ትርዳን የምለው በጣም ያሳዝናል ያለው ነገር ይሄ ነው መሲ እንዴ ባይንሽ እንድታዩ ብዬ ነው ደዚህ ሜጋበስኩሽ እውነት ነው እንግዲህ አይነሱ ወራ አስተማሚ ብለሽ ስትነግሪኝ እንደው እንዴት ይሆን ወለዋ ብዬ ነበር ስመጣ ደሞ ካሰብኩት ከጠበቅኩት በላይ ነው በጥንካሬዋ የሚያየዋት ታንጉት አቤት እንዴት ነው ትዳር ሽማግሌ እየመጣ ነው ለትዳር የሚል አባ የለም አሁን ሁሉም ያንቺን ወደፊትም መጨረሻ አባትሽም ቀድም ሲሉኝ ነበር እናት ነው እንዴት ነው ጓደኛለሽ? አረ ጓደኛ የለኝም ያው እነሱ ንዜ ነው መኖረው ነው ምንም ነገር የለኝም ስካውን ድረስ ማለት ነው ያው ከቤትም አልወጣም ቤት ውስጥ ነው ቁጭ አልኩትም ያው ወጣ ስትይ ነው ሁሉ ነገር ልታገኝ የምችዩ እኔ ግን ቤት ውስጥ ነው ያ 24 ሰዓት ቁጭ ብዬ ያለሁት እነሱን እያስታመምኩ የራሴን በሽታ እየታመምኩ ያለሁትኝና እንደዛ አይነት ነገር የለም ስካውን ድረስ ያው እነሱን ንዜ ነው ተቀመጥኩት ያው እንግዲህ ቢመጣ ባሉ ግን ትዳር ለመያዝ ምንድነው መስፈርትሽ? እግዚአብሔር ያውቃል ቢመጣም አልጠላ። ምንድነው መስፈርቱ እንግዲህ ያንቺ ባለ መሆን ምንድነው? ምን ቢሆን ትያለሽ? በቃ እኔ መስሎ ቤተሰቦቼ መስሎ የሚኖር ከሆነ ደስ ይለኛል በቃ። ሌላ ምን አለሻለ በቃ እኔ ወደ እግዚአብሔርን ፈርቶ የሚኖር ከመጣ ቀበላለሁ። እውነት ነው። ፈሪሃ እግዚአብሔር በልቡ ያለው ነው እውነት ነው አዎ ከማንም በላይ እግዚአብሔርን የሚፈራ ሰው መሆን አለበት ያው መጠቀሚያም እንዳልሆን ነው እንትንም እውነት ነው እውነት ነው የእጅ ስራ ወይ እንዲ ሌላ መታደርጊው ነገር አለ አሁን ላናንተ የገቢ ምንጭ ሊሆን የሚችል ነገር ሰዎች ማድረግ ቢፈልጉ ምን አይነት ነገር አለ ብለሽ ታያለሽ ሁሌ ተረጂ ላለመሆን ራስን ለማውጣት ምን አለ ብለሽ ታያለሽ? እኔ ድጋፉን ባገኘው እንጀራም ቢሆን ቀጥሬ እንጀራም ማስነግዳለሁ። የልብስ ማሽን ባገኝ የልብስ ማሽንም ያው ያጣኩኝ እንትን እላለሁ። አለ እዚህ አካባቢ ላይ ፍላጎት አለ ልብስ ማሳጣ? አዎ አይጣፋም እኔ ታገኘ አይጣፋም ያው እዚህ በቅርብ የለም እዚህ አካባቢ ያወጣ ወጣ ያለ ቦታ ላይ ነው ያለው። እዚሁ ቤትሽ ላይ ብታረጊ ግን? አዎ የእንትንም የዚህ እንትን የችብስ መስሪያ ምናምን ባገኝ ያው ከጎኔ ሰው አላጣም ያው ጓደኞቼንም ምናምን እንትን እያልኩ በዛ በዛ እንትን እላለሁ። ድንቹን ምኑ ለችብሱ ማዘጋጀቱ ምኑ አይከብድሽም? እንጣለሁ እኔ አይከብደኝ እንጣለሁ ከትፋለሁ አይከብደኝም። ለችብስ በሚሆን መልኩ አዎ የትሸጫለሽ? እዚሁ አካባቢ መንገደኛ ይገዛል? አዎ አለ እዚሁ መንገድ ዳር ስለሆነ በይሄው ቤቱ እንደምታዩ መስራት እችላለሁ። ያለሱ ማሽን ቢገኝ እሱን እችላለሁ። እንግዲህ ወላጆችሽን መጦር እንድትቺ ማገዝ እንድትቺ የችብሱም የልብስ ማጠቢያ ማሽኑም አብሮ ቢሆን ይተጋገዛል አይደለ? ልብሱንም ያንንም ለመስራት አዎ ስለዚህ ይሄንን የሚመለከቱ
ያቋቁሙሻል ይደግፉሻል ብዬ አምናለሁኝ። እስቲ ስልክሽን ንገሪን። እኛ አሁን ያንቺን ስልክ ነው እናስቀምጣው፣ አካውንት ነምበርሽንም ያንቺን ነው እናስቀምጣውና ልቡ ያዘነ የወደደ እንደግፋት ያለ በሚችለው አቅም ያግዝሻል። በድምጹ ነው አይደለ መብሰሉ የምታውቂው? አዎ በሽታው ማቀዋለ። በሽታው አዎ በሽታው ማቀዋለ። አዎ ሳህን ላይ ነው ያረክሽው? አይቃጠልብሽ? አይቃጠልም። እውነት አይቃጠልብኝ። ስልክሽን ንገሪን። እሺ 0968 200957 200957 እንግዲህ አሁን ቁጥርሽንም ልናወጣ ነው። በተለያየ ዓለም ክፍል የሚገኙ ይደውሉልሻል። እሺ አንቺ አንሺ መልካም ነው። የባንክ የኢትዮጵያ ንግድ ባንክ ያወጣሽውንም ደብተሩንም ወስጃለሁኝ። ታንጉት ነው ጸጋ ይላል እንግዲህ 1038873618 ነው የኢትዮጵያ ንግድ ባንክ የሂሳብ ቁጥርሽ። እንግዲህ ውድ የሸገር ኢንፎ ሚዲያ ተከታታዮች አይነ ስውሯ አስታማሚ እንግዲህ ከጊዜ በኋላ ብርሃኗን አጥታ ባለችበት ሁኔታ ራሷን አምና ቤተሰቦቿንም እያስታመመች የምትገኝ አለኝታ ለመሆን የቻለች የጓዳ ስራውን የቤት ውስጥ ስራውንም ሙሉ ለሙሉ ይዛ የምትገኝ ነች። በኢኮኖሚም እጅግ በጣም ዝቅ ያለ ኑሮ የሚኖሩ ናቸውና የእሷን ህይወት ለማስተካከል ሁሌ ተረጂ መሆን ሳይሆን ራስን ለማስቻል እንደ ሀሳብም የልብስ ማጠቢያ ማሽንና የቺፕስ መስሪያም ባገኝ ብላለች። ይሄ ደግሞ በሸገር ኢንፎ ሚዲያ ተከታታዮች በቀላሉ የሚደረግ እንደሆነ አምናለሁኝ። እንግዲህ ይደውሉልሻል። በእኛም ዝግጅት በኩል ገዝተው የሚያስረክቡን ካሉ ይዘን ላንቺ እናመጣለን። ሁሉ መልካም ሆኖ ጥሩ ኑሮ እንደምትኖሩ አስባለሁኝ። እንደ እግዚአብሔር ፍቃድ እግዚአብሔር ይርዳል። ሁሉ መልካም ይሆናል። አባያ ይዞት ሁሉ መልካም ይሆናል። እግዚአብሔር የወደደውን ነው የሚያደርገው። አዎ አይዞት እና እንግዲህ ባሉም ከመጣ እንድርሻለን። እሺ ካሁን ሚዜ አዘጋጅ። እሺ አንደኛ ሚዜ ማን ነው? ዞራለች። እነት ማይዘሽ ሁሉ መልካም ይሆናል። እሺ እንደዛብይ ፍቅርሽ በጣም ተደንቀናል። በጣም ጎበዝ ነሽ። በርቺ። እግዚአብሔር ካንቺ ጋር ይሁን። አሜን አሜን። አመሰግናለሁ። እናንተንም እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። አክብራችሁኝ ስለመጣችሁ እግዚአብሔር እድሜና ጤና ይስጥልኝ። ስለጎበኛችሁኝም እንዳደረጋችሁልኝ ነውና ምቆጥረው። እግዚአብሔር ይስጥልኝ። በቃ ለዓለም ስላሳወቃችሁኝ እግዚአብሔር እድሜና ጤና ይስጣችሁ። እንደኔ የሰው ፊት ከማየት እግዚአብሔር ይጠብቃችሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።